ለአንተ የምንሰጠው ነገር ምንም የለም፣ ሁሉን ከአንተ ተቀበልን ጌታ እግዚአብሔር ሆይ። እንሆ በፈቃዳችን ልናደርግ የምንችለው አንድ ነገር ቢኖር ምስጋና ብቻ ነው። ስለዚህ እናመሰግንህ፣ በተለያየ መንገድ ተነስተናል። እግዚአብሔር ምስጋናችንን ሁሉ አንተ እንድትቀበል በመካከላችን ተገኝተሃልና እናመሰግንሃለን። እንደዚህ የሽብሸባ መዘምራን ጌታ ሆይ ለአንተ አሳልፈን እንሰጣቸዋለን። እንሆ በመንፈሴ እንጂ በኃይልና በብርታት አይደለም ብለሃልና በአንተ መንፈስ ተሞልተው ከአንተ የሆነውን እነሆ መልእክት በመዝሙር በሽብሸባ ያስተላለፉ ዘንድ ከእነሱ የሚወጣውን የከበረው መንፈስህ ወደ እኛ ደርሶ እኛንም ያቀጣጥለንና ለምስጋናም ደግሞ ያበቃን ዘንድ በኢየሱስ ክርስቶስ ስም እንለምንሃለን። ይህንን እነሆ የሽብሸባ መዘምራን መንፈስ ቅዱስ አንተ እንድትመራው ለአንተ ለታማኙ ጌታ አደራ እንሰጣለን፣ በጌታ በኢየሱስ ክርስቶስ አሜን። ክብር ለኢየሱስ ይሁን።
መጽሐፍ ቅዱስ የያዛችሁ የዮሐንስ ወንጌል ምዕራፍ አንድ ላይ ያዋኛል። ከቁጥር አባላት ጀምረን በጌታ ስም እናነባለን። እነሱ እንዳላችሁ ይፈጣባችሁ የተቀመጣችሁትና እዛውቶች እንዳላችሁ እናነባለን። ከቁጥር አባላት ጀምሬ በጌታ ስም አነበዋል። በነገሩም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኛ ነው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተሳይዳ ነበር። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያት ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለ። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለ። ፊልጶስ መጥተህ እይ አለ። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለ። ኢየሱስን መልሶ ፊልጶስ ሳይጠራ ከበለስ በታች ሳለህ አየሁ አለ። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ አንተ የእስራኤል ንጉሥ ነህ አለ። ኢየሱስም መልሶ ከበለስ በታች አየሁ ስላለ አመነ። ከዚህ የሚበልጥ ነገር ታያለህ? እውነት እላችኋለሁ ሰማይ ሲከፈት እግዚአብሔርን መልአክ በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። ራሶቻችን ዝቃችን እንሰግዳለን። እግዚአብሔር እንድናገርበት የሰጠኝ መሪ ቃል ከዚህ የሚበልጥ ነገር ታያላችሁ። አሜን በሉስ። ከዚህ የሚበልጥ ነገር ታያላችሁ። አሜን። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ በተወደደውና በተባረከው ብላቴና በጌታችን በኢየሱስ ክርስቶስ ምስጋናና ክብርን ውዳሴንና ዝማሬን አምልኮንና ስግደትን
ብዙ ፋል እንዲተነል ካልባ ተሸበሸበ ተሰማ ያከ የታክስ ያለና ታክስ ቁጭ ፈሰሰ ደስሳለ ነው በመካከላችን ደግሞ ሰራላይ መላለስ መንፈስና አወሰስ ስለዚህ በጣም አመስግን እናመሰግናለን። ዛሬ ማታ ሲያግና አምላካችን ሆይ ካለፈው ዘመን ጨርሰን ወደ ሌላ ዘመን ከመሸጋገር በምንዘጋጅበት ጥቂት ሰዓት ብቻ በቀረን ወቅት አቤቱ ሲያግና አምላካችን ሆይ ወደኋላ ትተን የምናልፈው እንደ ውስጣችን እንድንመለሱ ወደፊት ደግሞ የሚመጣው ታይ እንድንጨብጠው በመንፈስ ቅዱስ አማካኝነት ሽክና ከረን እንደምንሃል ይህን ጊዜና ይህን ሰዓት ባል በጌታ በኢየሱስ ክርስቶስ አሜን ሃሌሉያ። አጠገባችሁ ያለው ሰው ከጥፊ የሚበልጥ ነገር ታያለበል ወደ ባይሆን እያያችሁ የሚበልጥ ነገር ታያለ። እግዚአብሔር የተባረከ እግዚአብሔር ያሳየናል። አሜን። ከዚህ የሚበልጥ ነገር እግዚአብሔር ያሳየናል። ሃሌሉያ። መጪው ዘመን መለወጫ ላይ ሰዎች ሁሉ ለወደፊት የሚያስቡትን እና የሚያቀዱትን ነገር እንዲሆንላቸው እንዲደረግላቸው የሚፈልጉትን ነገር በወረቀት ላይ ይጽፉና እቅዳቸው ሁሉ ያወቅና በመጪው ዓመት ለአገር የምፈልገው ለአገር የምፈልገው ነገር ይሄ ነው ይላሉ። በተለይም በአሁኑ በሀገር መሪዎች መካከል እንኳን ያለው ብንመለከት ይሆናል ያሉት ነገር አይደለም እየሆነ ያለ። በዓለም ውስጥ ሰላም ይሆናል ተብሎ ታስበ ያ አይደለም እየሆነ ያለ። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ሲነሳ፣ ጦርነት ሲበዛ፣ ብዙ ችግር በዓለማችን ውስጥ ሲከማች ያለ እንመለከታለን። አሁንም ያሉ መሪዎች በተለይም ኃያላን መንግስታት ትልቅ ራዕይ ያላቸው ስለ ኢኮኖሚ፣ ስለ ፖለቲካ፣ ስለ አስተዳደር ትልቅ ራዕይ ያላቸው ሰዎች ወገኖቼ፣ እኛም የክርስቶስ ኢየሱስ ቤተ ክርስቲያን ራዕይ አለ፣ ህልም አለ። አሜን እንላለን ወይ? ራዕይ አለ። እግዚአብሔር አምላካችን በልባችን ውስጥ ያስቀመጠው ትልቅ ራዕይ አለ። ጌታ ኢየሱስ ክርስቶስ ለናትናኤል የተናገረው ነገር ያ መሪ ሀሳብ ነው። ዛሬ ማታ የምንነጋገርበት ከበለስ በታች አየው ስላል አመን ከዚህም የሚበልጠውን ነገር ታያለህ። እግዚአብሔር ይመስገን። እግዚአብሔር አምላካችን በግል በሕይወታችን እንዲሁም እንደ ቤተ ክርስቲያን ወደ በለጠ ነገር እንዲያሻግረን ይፈልጋል። የበለጠ ነገር ለማሳየት እግዚአብሔር አቅምና ችሎታ አለው። ሃሌሉያ። እግዚአብሔር ይችላል ወገኖች ሆይ። አሜን። ጉልበት አለው፣ እውቀት አለው፣ ችሎታ አለው፣ ኃይል አለው። እግዚአብሔር የበለጠ ነገር አንቺን እንዲያሳይሽ፣ ወንድሜ አንተን እንዲያሳይሽ፣ ቤተ ክርስቲያን አንቺን እንዲያሳይሽ እግዚአብሔር ኃይል አለው። ሃሌሉያ። ከሚመ እግዚአብሔር ይሁ እግዚአብሔር ወደ በለጠ የመገለጥ ሙላት እግዚአብሔርን ወደ መረዳት ሙላት መንፈስ ቅዱስና የመንፈስ ቅዱስን ግባ ወደ መለማመድ ወደ በለጠ ሙላት ውስጥ እንድንገባ እግዚአብሔር ዛሬ ሊያሻግረን ይፈልጋል። ወደዛ ሙላት ውስጥ ሊያስገባን ይፈልጋል። እንዳልኳችሁ ሰዎች ሁሉ የሚመኙትንና የሚፈልጉትን ነገር በመጪው ዓመት ውስጥ ሊያደርጉ የሚፈልጉትን ነገር በጽሁ ይጽፉና እቅዳቸው ሁሉ ያወሩና ተዘጋጅተው ይጠብቃሉ። ወገኖች ወይ ሰዎች በእውቀታቸው በችሎታቸው አደርገዋለሁ ብለው በሚተማመኑት ነገር ያን ያደርጋል። እኔና እናንተ ደግሞ
መጪው ዘመን 1999 ብቻ ሳይሆን ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ ያለው ዘመን የተአምራትና የድንቆች ዘመን ይሆናል። ሃሌሉያ! እንደዚያ ነውን እዚያ የተአምራትና በድንቆች በዓለም ውስጥ የሚሰራበት ወገኖች ሆይ፣ አይሁዶች ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይፈልጋሉ ይላል የእግዚአብሔር ቃል። አዎ፣ ዛሬ ዓለማችን ያላችሁ ተአምራትና ድንቆችን ጌታ እግዚአብሔር አምላክ ቤተ ክርስቲያንን ያስደንቃል፣ ዓለምን ያስደንቃል። እግዚአብሔር አምላካችን ግለሰቦችን ያስደንቃል። ምክንያቱም ተአምራትና ድንቆች መንፈስ ቅዱስ በሙላት ሊያደርጋቸው የሚፈልገው ነገር ነው። ስለዚህም የበለጠ ነገር ታያላችሁ። አሜን እንላለን ወይ? የበለጠ ነገር ታያለሽ በግልሽ እቴ ወንድሜ፣ የበለጠ ነገር ታያል። ምናልባት አልቅሳችሁ ቆስማችሁ ልባችሁ ተሰብሮ ይሳካልኛል ብላችሁ በዚህ ዓመት ሳይሳካ የቀረባችሁ ብዙ ነገር ሊኖር